ሰላም ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጣናል። ዛሬ ይዘላችሁ የመጣነው የጊቱልን አጠቃቀም የምናሳያችሁ ይሆናል። በተለይ ደግሞ በኮምፒውተር ዘርፍ ላይ ላላችሁ ሰዎች በቀላሉ ስራ ለማግኘት የሚረዳችሁ አስፈላጊ ቱል ስለሆነ እንዴት መጠቀም እንደምትችሉም ሁሉ አጠቃቀሙን በዚህ ቪዲዮ የምናስቀኛችሁ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ እንዲሁም ቪዲዮ ላይክ ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮ እናልፋለን። ስለዚህ ስለ ጊት ምንነት መጀመሪያ ማወቅ ያስፈልገናል። ጊትን ከመጠቀማችን በፊት ጊት ምንድነው ከተባለ ይሄ ኦፕን ሶርስ የሆነ ወይም ደግሞ ኦፕን ሶርሶችን ፋይሎችን አፕሎድ አድርጋችሁ ቨርዥኖቻቸውን ኮንትሮል ማድረግ የምትችሉበት ሲስተም ነው። ይሄ ማለት እንግዲህ የሆነ ሶፍትዌር ዲቨሎፕ ስታደርጉ እናንተ ሎካል ኮምፒውተራችሁን ብቻ የምትጠቀሙ ከሆነ ማለትም ዛሬ የሰራችሁትን ነገ አፕዴት ስታደርጉት ምን እንደቀየራችሁ በቀላሉ ማወቅ አትችሉም። ስለዚህ አንድ የቀየራችሁትና ምን አዲስ ነገር እንደጨመራችሁበት ቨርዥኑን በአጠቃላይ ማወቅ ስለማትችሉ ይሄንን ቱል በመጠቀምበት ጊዜ ግን ሌላ ቲም ሜምበራችሁ አድ ያደረገውን ኮድ በቀላሉ እናንተ ማወቅ ትችላላችሁ። እንዲሁም ደግሞ እናንተ የምታደርጉትን ነገር እያንዳንዱን አዳዲስ አፕዴት ምን ላይ እንዳቆማችሁም ጭምር በቀላሉ ማየት የምትችሉበት ነው። እንዴት የሚለውን በኋላ ላይ የምናይ ይሆናል። ሌላኛው እንግዲህ ስራ የምትፈልጉ ኦንላይን ላይ ወይም ደግሞ ሪሞት ጆፖች የምትሰሩ ከሆነ most probably ልትሰሩት የምትችሉት በጊትሀብ ነው። ወይም ደግሞ ጊት የሚባለው ይሄኛው ኮንትሮለር ምንድነው የሚያደርግላችሁ በሰዎች ጋር በመገናኘት የሆነ ሴንትራል ሪፖዚቶሪ ይኖራቸዋል ወይም የኮድ ማጠራቀሚያ ቋት ማለት እንችላለን። ስለዚህ ያንን እናንተ ተጠቅማችሁ ኮዶቻችሁን ወደዛ በመላክ ሰዎች ጋር ኮላብሬት አድርጋችሁ አንድ ላይ መስራት ትችላላችሁ ማለት ነው። ስለዚህ እነሱም አፕዴት የሚያደርጉት ያንዳንዱ ነገር ይደርሳቸዋል፣ እናንተም አፕዴት የምታደርጉት ነገር ለነሱ ይደርሳል ማለት ነው። ስለዚህ ይሄ እንዴት ሊሆን ይችላል ካላችሁ በብዙ አይነት መንገዶች አሉ። GitHub ካልኳችሁ ውስጥ አንዱ ሲሆን GitHubን አካውንት በመጠቀም ደግሞ VS Code የሚባለው ላይቭ ኮንትሮሊንግ ሲስተም አለው። እነሱ ኮድ ሲጽፉ ላይቭ እናንተ መከታተል የምትችሉበት ሲስተም ነው። ስለዚህ ይሄ ከቪዲዮ ኮል በምን ይለየዋል ካላችሁ ይሄ አንደኛው በምን ያክል ፍጥነት ማየት እንደምትችሉ የሚያሳያችሁ ነው። በዛ ላይ ደግሞ እያንዳንዱን ቼንጅ እናንተ ባትኖሩ እንኳን ሊያሳያችሁ የሚችል ቱል ስለሆነ በጣም አስፈላጊ ነው። ስለዚህ ይሄንን ያክል ካለ በኋላ እያንዳንዱ ይሄኛውን የምንጠቀምበት ቱል ዋና መሰረታዊ የሚያስፈልገው ለሌሎች ድርጅቶች ምንድነው ከተባለ ዴቮፕስ የሚባለውን ጥቅም ይሰጣል። ዴቮፕስ ማለት ዲቨሎፕመንት ኤንድ ኦፕሬሽን የሚባሉ ሁለት ጥምር ቃላትን የያዘ ሲሆን ይሄም እንግዲህ የዲቨሎፕመንታል ቲም ይኖራል እንዲሁም ደግሞ የኦፕሬሽን ቲም ይኖራል። ሁለቱ ምንድነው የሚሰሩት? ዲቨሎፕመንታል ወይም ፕሮግራመሮች ኮዳቸውን ዲቨሎፕ ያደርጋሉ። ከዛ ቴስት ያደርጉ የሚያስቀምጡትን ስራ እነዛኞች ኦፕሬሽን ቱሎች ደግሞ ዲፕሎይ በማድረግ ወደ ፕላትፎርማቸው እየጨመሩ ለጥቅም ላይ እንዲያውሉት ያደርጋል ማለት ነው። ስለዚህ ይሄ ቱል ሁለቱን ያለቀ ታስኮችን ዝግጁ በማድረግ ለኦፕሬሽን ቱሎች በመስጠት ቲሞች እነዛ ቲሞች ደግሞ ያንን ዲፕሎይ እንዲያደርጉ በቀላሉ ወይም ደግሞ እንዲቆጣጠሩት ያደርጋል። ሌላኛው እንግዲህ ደግሞ ከዚህ አስፈላጊ ነገሩ ብራንች የሚባል የራሱ ፊውቸር ያለው ሲሆን ለምሳሌ አንድ የቻት ማድረጊያ ሲስተም እየሰራችሁ ከሆነ የዛን ቻት ማድረጊያ ሲስተም ሎጊን ሲስተሙን ለመስራት አዲስ ብራንች ክሬት ማድረግ ትችላላችሁ። ማለትም ከዋናው ሪፖዚተሪዎቻችሁ ገንጠል አድርጋችሁ ወስዳችሁ ትንሽ ኮዶችን ትሰሩና መጨረሻ ላይ ስትጨርሱ መርጅ የሚባል አለ ወይም ደግሞ በኋላ ላይ የምናየው ነው። አንድ ላይ አድርጋችሁ ከዋናው ኮዳችሁ ጋር እኩል ሳይጋጭ መሄዱን ቼክ ማድረግ የምትችሉበት መንገድ ነው። ስለዚህ ብዙ ጥቅም አለው። ሌላኛው እንግዲህ ስራ እንዴት ማግኘት እንችላለን የሚለው ነው ወሳኙ ነገር። ስለዚህ ይሄ በኋላ ላይ ፕሮፋይል የኔንም ፕሮፋይል አሳያችኋለሁ ያንን ፕሮፋይላችሁን እንዴት መጠቀም ትችላላችሁ የሚለው ነው። ስለዚህ እናንተ በዋናነት ስራ በመትፈልጉበት ጊዜ የጊትሀብ አካውንት ሪሞትሊ በተለይ ከሆነ ጊትሀብ አካውንታችሁ በጣም አስፈላጊ ነው። ስራ ሊቀጥሯችሁ የሚፈልጉ ሰዎች ቅድሚያ የሚያዩት የጊትሀብ አካውንታችሁ ስለሆነ ምን ያክል
ቀን ፍሪኩዌንትሊ ኮድ ትጽፋላችሁ የሚለውን እንዲሁም ደግሞ ምን ያክል ሪፖዚቶሪዎች በውስጡ አሉ የሰራችኋቸው ፕሮጀክቶች ምን ምን አሉ የሚለውን ነገር ስለሚያዩ እንዲሁም ደግሞ ኮሚት ታደርጉ ኮሚት ማለት አንድን የሆነ የምትለቁትን ታስክ ያቆማችሁበትን ፓርት ምልክት ወይም ደግሞ ልክ እንደ ቼክ ፖይንት የምትጽፉት ነገር ለፕሮፌሽናል የሆነ ነው ወይ ማለት ያቆማችሁበትን ነገር አጻጻፉ ዝም ብላችሁ በዘፈቀደ ምጽፉ አይነት ከሆነ እሱ ራሱ ተገምግሞ ለእናንተ ስራ የማግኘት ቻንሳችሁ በጣም ወሳኝ ነገር ነው። ስለዚህ እሱን በኋላ ላይ የምናይ ይሆናል። ስለዚህ አካውንት መጀመሪያ ከፋፈቱ በጣም ቀላል ነው አሳያችኋለሁ እዚህ ስክሪኑ ላይ ልክ እንደምትመለከቱት ማለት ነው። ስለዚህ አሁን ልክ ስክሪኑ ጋር እንደምትመለከቱት የጊትሀብ አካውንት መክፈቻው ወይም የጊትሀብ ዌብሳይታቸው ላይ መጣናል። ስለዚህ በጣም አሪፍ ዲዛይን አላቸው። ስለዚህ እዚህ ጋር ሳይን አፕ ማድረግ ከፈለጋችሁ እዚህ ጋር ሳይን አፕ ፎር ጊትሀብ ብላችሁ ኢሜይላችሁን ታስገባላችሁ። ከዛም የሚሰጣችሁን ፎርም መሙላት ነው ማለት ነው። ወይም ደግሞ እዚህ ጋር ስክሮል ስታደርጉ እዚህ ጋር የሚመጣላችሁ አለ ሳይን አፕ በዚህ ፎርም ታደርጋላችሁ ማለት ነው። እኔ ኦሬዲ ስላለኝ ነው አካውንት የማልከፍት። እዚህ ጋር ሁለት ነገሮች ያስፈልጉናል። የመጀመሪያው ኢሜል አድሬስ ያስፈልጋችኋል። ሌላኛው ደግሞ እዚ ሎካል ኮምፒውተሮቻችሁ ላይ ኮዶችን ፑሽ ለማድረግ ምናምን የሚጠቅማችሁ ዊንዶውስም ሆነ ዩኒክስ ሲስተም ካላችሁ የሚያስፈልጋችሁን አንድ ቱልና አስቀምጨላችኋል። ዲስክሪፕሽን ስር ላይ ሊንኩን አስቀምጫለሁ። ግን ወደ ዌብሳይቱ ሄደን እንዴት እንደምትጠቀሙት አሳያችኋለሁ። ስለዚህ እዚህ ጋር ኢሜል ዩዘር ኔማችሁን ነው እዚህ ጋር የምታስቀምጡት። ከዛ ዩዘር ኔማችሁን ካስቀመጣችሁ በኋላ ኢሜል አድሬሳችሁን ፓስወርድ አስቀምጣችሁ ከዛ በኋላ ኦኬዥናል የሆነ ፕሮዳክት አፕዴቶችን አናውንስ አድርገኝ በኢሜል የሚለውን ቼክ ፖይንት ቼክ አድርጉላችሁ። ከዛ ቬሪፋይ ከተደረገ በኋላ ክሬት አካውንት ላላ ይሄን ያክል በጣም ቀላል ነገር ነው። ስለዚህ አካውንት ከፈታችሁ ማለት ነው። ስለዚህ አካውንት ካላችሁ ሳይን ኢን አድርጋችሁ ኢሜል ቬሪፋይ ለማድረግ ይላክላችኋል። ያንን ኢሜል ማስገባት ነው። እኔ ኦሬዲ ይሄ አካውንት ስላለኝ ሳይን ኢን አድርጋለሁ ማለት ነው። እስከዛው ጊት ዳውንሎድ ላይ እንሄዳለን። ስለዚህ ዲስክሪፕሽን ስር ላይ ያስቀመጥኩላችሁን ሊንክ ስትነኩት በቀጥታ እዚህ ጋር ወይም ደግሞ ጊት ዳውንሎድ ብላችሁ ሰርች ብታደርጉት ከላይ የሚመጣላችሁ ሊንክ ሞስት ፕሮባብሊ ይሄ ነው ጉግል ላይ። ስለዚህ ዊንዶውስ ከሆናችሁ የዊንዶውስ ተጠቃሚ ከሆናችሁ እዚህ ጋር ዳውንሎድ ፎር ዊንዶውስ፣ ማክ ከሆነም ማክ ኦኤስ ካላችሁ ለማክ እዚህ ጋር ማውረድ ትችላላችሁ። ስለዚህ ዊንዶውስ የሚለውን መጀመሪያ እንነካለን ማለት ነው። ስለዚህ እዚህ ጋር ካደረጋችሁ በኋላ የ64 ቢት የምትለዋን ነክታችሁ ፖርቴብል የሆነ ወይም ኢንስታለር ነው የምትጭኑት። ስለዚህ እዚህ ጋር ነው የምትገቡት መጀመሪያ ስታንዳርዶን የሚለውን፣ ምክንያቱም ሌላ ተጨማሪ ነገር ምንም መጫን እንዳይጠበቅባችሁ ስታንዳርዶን የሆነውን 64 ቢት ጊትን ዳውንሎድ ታደርጋላችሁ ማለት ነው። እኔ ኦልሬዲ ዳውንሎድ አድርጌያለሁ እዚህ ጋር ልክ እንደምትመለከቱት። ስለዚህ አሁን ኦልሬዲ ወደ ኒ አካውንት ገብተናል። ልክ እዚህ ጋር ስትገቡ የኔ ፕሮፋይል እንደዚህ ነው የሚገባላችሁ። ፋኑኤል ኤኤል ይላል። ኮዶችን ማየት የምትፈልጉ ምናምን ከሆነ ገብታችሁ ማየት ትችላላችሁ። በዛም ደግሞ ፎሎ አድርጉ፣ ስታርም አድርጉ ፕሮጀክቶችን ያያችኋቸውን። ስለዚህ እዚህ ጋር እንምጣና በዋናነት ኮንትሪቢዩሽን፣ እኔ 222 ኮንትሪቢዩሽኖችን በዚህ ይር ብቻ አድርጌያለሁ። ስለዚህ እዚህ ጋር ፕሮጀክቶች አሉኝ፣ ሪፖዚቶሪዎች አሉኝ። እዚህ ጋር የራሴ ዲስክሪፕሽንና ፕሮፋይል ራሳችሁን የሚገልጽ ነገር አድርጉ፣ ማለት ፎቶዎችን ምናምን ስታደርጉ ራሳችሁን ልክ እንደ ፕሮፌሽናል የሚገልጽ ራሳችሁን ፎቶ እንጂ ልክ እንደ ማንኛውም ሶሻል ሚዲያ ያልሆነ ነገሮችን ፖስት ባታደርጉበት ጥሩ ነው። ከዛም ደግሞ እዚህ ጋር የሰራቸው ፕሮጀክቶች አሉ፣ እነሱን ፕሮጀክቶችን ማየት ትችላላችሁ። እዚህ ጋር ወሳኙ ነገር ምንድነው የሚታይላችሁ? ሪድሚ ፋይል ምትባላለች። ያችን ክሬት አድርገን በኋላ ላይ የምናይ ቢሆንም ይሄንን ፋይል ግን እንዴት መጠቀም ወይም ደግሞ ክሬት ማድረግ አለባችሁ የሚለው ነገር ፎርማቱን ላሳያችሁ። ምክንያቱም ስራ የሚሰጧችሁ ሰዎች በዋናነት የሚያዩት ነገርም ውስጥ አንዱ ይሄ ስለሆነ ማለት ነው። ስለዚህ አሁን እዚህ ፕሮጀክት ውስጥ ገብተን ስለዚህ ፕሮጀክት ማንነት ማየት ቢፈልጉ
ويل فورماتد يهونا لكبه اندزي انس ديزاين ايه نورمال تيكست نو جن يراسو فورمات اصافالو لزاري هنا اصافونا لاساياچوم نغير جن انديت مصافنا لبت ميلون لكبه زي فورمات نو معناتنو سلازي ي بروجكتاتشو سم ينورال كزام table of content which is not all when inspire other regard to him project and date match any channel immediately are you brief explanation which are lu is he later also focus other got from sarah talle bachum knatum sarah lika to watch him to search well organized you on a data and a lot to massage it much all about you because I'm ziga min pre-requestoch lezi projectoch allu endium degmo endet metekem ichilallu yemilutun negoroch na sele rasachu demo about developer bilachu merrejochin taskemtallachu maletno landing pageu yezi rasu landing page sertachu rasu host yemiyaderg system allo selezi zale gebtachu mayet chilallachu maletno ይሄ እንግዲህ የዚህ ፕሮጀክት ላንዲንግ ፔጅ ነው ዲስክሪፕሽኑ ነው ማለት ነው ያን ያክል አልሰራውበትም ላንዲንግ ፔጁ ላይ ስለዚህ አሁን ለምሳሌ አንድ ነገር አይተን ኮዱን እንጀምራለን ማለት ነው ስለዚህ ዛሬ ላይ ምን ያው ቤዚክ ኮማንዶች ነው እንዴት ሪፖዚቶሪ ክሬት ማድረግ ትችላላችሁ እንዴት መጠቀም ይቻላል የሚለውን ነገር ነው ማለት ነው ስለዚህ ማንኛውም ፕሮጀክት የምትፈልጉትን መጀመሪያ ሴሌክት አደርጋላችሁ ከዛም በዚህ መልኩ በነገራችን ላይ እዚህ ጋር ኮንትሪቢዩት ካላደረጋችሁ እነዚህ ምልክቶች አይመጡም የቀን እያንዳንዱ ቀን ምን ያክል ኮንትሪቢዩሽን እንደሰራችሁ ነው የሚያሳይ ለምሳሌ አሁን እዚህ ጋር የኔ በአፕሪል 5 16 ኮንትሪቢዩሽኖችን ሰርታል ይሄ ማለት 12 16 ለሪፖዚቶሪ የሚሆኑ ግባቶችን አዳዲስ ቼንጆችን አድርገናል ኮዳቹን ምጽፉት ሎካል ላይ ነው ከዛ ግን የሆነ ቦታ ላይ ሲደርሱ ያን ኮሚት ማድረግ ማለት ነው ስለዚህ ይሄ ለኔ ትልቅ አድቫንቴጅ ነው ማለት ነው ሞር በደመቀ ቁጥር ብዙ ኮንትሪቢዩሽን የሰራችሁበት ነው እዚህ ጋር የፈዘዙ ለምሳሌ ያሉ እዚህ ጋርን በቀን 3 የጻፍኩበት 3 ኮንትሪቢዩሽኖች ብቻ ያደረኩበት ነው ማለት ነው ስለዚህ እናንተ በተቻላችሁ መጠን ብዙ ሐሳቦች ሲኖራችሁ ወደዚህ ኮዳችሁን ያመጣችሁ ኢምፕሊመንት አድርጓቸው ማለት ነው ስለዚህ አሁን እዚህ ጋር የምትፈልጉትን ይሄን ፕሮጀክት እንገባለን ከዛም እዚህ ጋር ከመጣችሁ በኋላ ይሄንን ፕሮጀክት መጠቀም ከፈለጋችሁ ክሎን የሚባል አለ ስለዚህ ይሄንን ክሎን ታደርጉታላችሁ እዚህ ጋር ኮፒ ታደርጉና ሊንኩን ከዛ በኋላ ወደዚህ ተመጣላችሁ ስለዚህ መጀመሪያውን ዳይሬክቶሪ ነው ማለትን ምን መርጥበት ስለዚህ ሲዲ ዴስክቶፕ ላይ እናደርጋለን ስለዚህ አሁን ወደ ዴስክቶፕ ወስዶናል እስቲስ እናደርገው ዳይሬክቶሪውን ያሉትን ፋይሎች ያደርጋል አሁን ያለው አንድ ሶፍትዌር ሚል ዳይሬክቶሪ ብቻ ስለሆነ ስለዚህ ሜክ ዲር እንልና እዚህ ጋር ወይም ክሎን ማድረግ እንችላለን ኦኬ ከአዲስ ዳይሬክቶሪ ከመፈጠር ክሎን እናደርገው ጊት ክሎን እናደርጋለን ጊት ክሎን ብላችሁ ኮፒ አረጋችሁትን ፔስት ማድረግ ማለት ነው ያላረጉ ስለዚህ ፔስት ታደርጉለታላችሁ ኪት ክሎን ከዛ ፔስት ታደርጉለታላችሁ አሁን ፕሮጀክቱን ክሎን ያደረገ ነው ስለዚህ አሁን ጨርሷል ደን ይላል ሊስት እናደርጋለን እንግዲህ ብሌን ኤክስ የሚባል አዲስ ፕሮጀክቱን እዚህ ጋር አመጣልናል ማለት ነው ስለዚህ አሁን እዚህ ጋር ሄዳችሁ ዴስክቶፕ ላይ ብታዩት ይሄኛው ሙሉ ለሙሉ ፎልደሩ ወደዚህ መጥቶልናል ማለት ነው ስለዚህ ሌላኛው ምን እናደርገው ነገር ምንድነው አሁን አዲስ ዳይሬክቶሪ ክሬት ማድረግ ነው ስለዚህ ባክ እናደርግና እስከዛው አዲስ ዳይሬክቶሪ ክሬት እናደርጋለን
مكدير ريبو ميبال ريبوزيتوري ማለት ነው ፎልደር ክሬት እናደርጋለን ከዛም በኋላም ደግሞ ወደዛ አድርጋችሁ ታብስ ታደርጉ ፊኒሽ ያደርግላችኋል ከዛ ወደዛ ቼንጅ ዳይሬክቶሪ እናደርጋለን ከዛ አሁን ውስጥ ምንም የለውም ስለዚህ ታች እናደርግና readme file readme ማለት ስለ ፕሮጀክታችሁ ዲስክሪፕሽን ማለት ነው ብዙ ጊዜ የመጀመሪያው ክሬት ተደርጋ ፑሽ የምትደረግ ፋይል ይችላል ስለዚህ አሁን ታች አድርገን ክሬት አደረግነ ስለዚህ አሁን ምንድን እናደርጋለን አዲስ ሪፖዚቶሪ ክሬት እናደርጋለን ኒው ሪፖርት ላላችሁ ከዛም ዳይሬክቶሪያችሁና የተጠቀማችሁት የክሬት የምታደርጉት ሪፖ ተመሳሳይ ስም እንዲኖረው ይመረጣል ስለዚህ ኮፒ ታደርጋላችሁ እዚህ ጋር ፔስት ማድረግ ነው ስለዚህ ስላሽዋን እናጠፋለን ኦሬዲ ይሄኛው የሚያሳየን ሌላ ሪፖ አልተያዘም ትችላለ ነው እዚህ ጋር ዲስክሪፕሽን ከፈለጋችሁ ዲስክሪፕሽን ማድረግ ትችላላችሁ አሁን ይሄንን ፕራይቬት ነው ማደርገው ምክንያቱም ይሄ ዲስፕሌይ እንዲሆን አልፈልግም ስለዚህ ክሬት ኒው ሪፖ እናደርጋለን ማለት ነው ስለዚህ አሁን ኦሬዲ ክሬት አድርገናል ግን ባዶ ስለሆነ አካውንታችን ላይ ምንም እንትን አይኖረውም ስለዚህ አሁን መጀመሪያ ይሄንን ክሬት ያደረግነውን ሪፖ ወይም ደግሞ ዳይሬክቶሪ እዚ ሎካል ኮምፒውተራችን ላይ ያለው ማለት ነው ኢኒሻላይዝ እናደርጋለን ማለት ነው ኢኒት ስናረጋው ይላችሁ ኢኒሻላይዝ ኢምፒቲ ጊት አድርጋችኋል ይላል ስለዚህ አሁን ይሄን ካደረግነ በኋላ readme ፋይላችንን አድ እናደርጋለን ማለት ነው ስለዚህ አሁን እዚህ ጋር የሚያስፈልጉን ነገሮች ሪፖ ክሬት አደረግነ ኢኒሻላይዝ አደረግነ ከዛም አሁን ብራንች ለምሳሌ መስራት ሊያስፈልገን ይችላል ከዛ በፊት ግን የመጀመሪያውን ፑሽ አድርገን ብናይ መልካም ነው ስለዚህ git add እናደርግና readme ፋይሉን አድ እናደርጋለን ማለት ነው ከዛም ስለዚህ አሁን git status ብለን git status ብለን ስናይ readme file ready to push ነው ስለዚህ stack የተደረገውን ፋይል እዚህ ጋር git status ብለን ማየት እንችላለን ስለዚህ አሁን እዚህ ጋር አብራራላችኋለሁ git add ያደረግነው ያለነው ወደ repository-ችን ለማስቀመጥ ዝግጁ ያደረግነው ነው ስለዚህ git commit m /-m እናደርጋለን ከዛም በኮቴሽን ውስጥ እዚህ ጋር የምታስቀምጡት የሆነ ኮት ይኖራል ማለት አሁን ለምሳሌ ይሄ start project ነው የመጀመሪያው ፕሮጀክታችሁን እየጀመራችሁ ስለሆነ እዚህ ጋር ብዙ ጊዜ ሰዎች የሚጠቀሙት random የሆነ ወርዶችን ስለሚጠቀሙ ያልሆነ ነጥብ ያስጠላችኋል ማለት ነው ሰራ ሊቀጠሩ ሲሉ ስለዚህ በትክክል ፕሮፌሽናል የሆኑ ተርሞችን ተጠቀሙ ከዚህ በኋላ git push ስናደርግ remotely initialize ማድረግ አለብን ስለዚህ git remotely ሚለውን ይሄንን git remote add ማድረግ ያለብንን git repository-ችንን ፋይል ኮፒ እናደርጋለን ማለት ነው እዚህ ጋር paste ከዛም ኮማንዶ ራሱ ያደርግልናል ማለት ነው አሁን git push ስናደርገው አዲስ ብራንች ስለሆነ ሴት አድርገ ይላል git push set upstream ከዛ ኦሪጅናል ነው የመጀመሪያው እንትናችን ብራንቻችን ማስተር ስለዚህ እናደርግ አታ ኤረር ነው
ስለዚህ እንግዲህ አዲስ ሴት አድርገና ማለት ነው አሁን ፑሽ ያደረግነውም አለ ስለዚህ ሪፍሬሽ እናደርጋለን ስለዚህ ልክ እንደምትመለከቱት ትሪድሚ ፋይላችን እዚህ ጋር ገብቷል ማለት ነው ስታርት ፕሮጀክት የምትለው አኮሚቷም እዚህ ጋር ተመጣለች ይሁን እንዳይረዝምባችሁ ለዛሬ እዚህ ጋር ይበቃናል በቀጣይ ሌሎች የቀሩትን ኮዶችና ኮማንዶች የማሳያችሁ ይሆናል ስለዚህ ይህ ስትከታተሉት የነበረው የዮፋንቴክ ቻናል ነው ቻናሉን ሰብስክራይብ ማድረግ እንዳትረሱ በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቻው